መኳንን ቱጦር ያሰለጥነና ጦር በመጣ ጊዜ ገሌ ቀደም ይባላል እሺ የጦር ማሰልጠኛ ቦታ ሲሰጡ አስየምን ይልክ እንግሊዝ ፈረንሳይ ጣሊያን አፍሪካን ተካፈሉ እሺ ኬንያ እና ሱዳንን እንግሊዝ ያዘ ጠመንጃው ዲሞት ፈር ነው እሺ ሶማሊያን ጣሊያን ያዘ ጠመንጃው ምንሽር ነው እሺ የኛ ጎራዴ እና ጦር ነው እንግሊዞች በኬንያ እየገቡ ዘውን እየገደሉ ይሄዱ ጀመሩ አስየምን ይልክ ግራስ ይገባቸው መኳንኑ ሁሉ ቦታ ይሰጠውና ጦር ያሰልጥን ጎራዴውን ይዞ ይዝመት ጠረፍ ላይ እንዲገኛሉና ያንን ይሄንን ለመጠበቅ ቦታ ሲሰጡ ምን አደረጉ አቧሬን ለራስ ሙልጌታ ቀበና ለደጃይ ታየ ሾላ ለራስ አባተ ወሌ ለራስ ከበደ መስቀል አደባባይ ኤግዚቢሽኑ ለራስ ብሩ አለ ቤቱ ውስጥ ሜክሲኮ ለሊጋባ በየነ ሳርቤ ለራስ ሁሉ ሰገድ ልደታ ለደጃይ ባልቻ መርካቶ ለፊታራሪ አብተ ጊዮርጊስ መሳለሚያ ለፊታራሪ ዶሪ ገፈርሳ ለራስ ጌታቸው ጉለሌ ለደጃይ ገነኒ ሀጂ ሆጀሌ ሸጎሌ አራዳ ጊዮርጊስ ለደጃችሁ ስድስት ኪሎ ለራስ መኮንን ጃንሜዳ ለራስ ጎበና ዳጨ ለራስ ወልዴ ፈረንሳይ ለራስ ዳርጌ ዙሪያውን ካረጉ በኋላ የእሳቸውን ይህ ቤተ መንግስቱን መሀል አረጉ ያረጉና ጦሩ ሰለጠነ ጦሩ ሰለጠነ ከዚያ እያሰለጠኑ እያሰለጠኑ ጦሩ እንትን ሲል እንግሊዞች በኬንያ እየገቡ እንትን ዝሆን እየገደሉ ይሄዱ ነበር ከዚያ በኋላ ምን አሉ ጦሩን ሲያዘምቱ ምን አሉ በጋምቤላ በቤንሻንጉል በኦሜድላ በምትሄዱበት ጊዜ ከንፈራቸውን የሚለጥጡ ጥርሳቸውን የሚዋልቁ ጆሯቸውን የሚተለትሉ ቆዳ የሚያሸርጡ አልፎ አልፎ ምራቁታቸውን የሚወዱ ኢትዮጵያውያን ታገኛላችሁ ባህል ብለው ነው እንጂ እውቀታቸው ተኛ ያንስም እንዳስቁባቸው አደራ አደራ አሉና ጦሩን ላኩ ለነኛ ደግሞ ሲጽፉ እንግሊዞች ኬንያ እና ሱዳንን ወስደዋል የኛ ሊወስዱ ነው እነኛ የመጡት አገሩን ሊጠብቁ ነው ወንድሞቻቸው ናቸው የምበሉትን አብሏቸው የምጠጡትን አጠጧቸው ሲታመሙ አስታሟቸው ሲሞቱ ቀበሯቸው ታስር አንድ ከብት ስጡ አስር ከብት ያለው አንድ ከብት ይስጥ ለወታደሩ ይስጥ ሲያከብት እንዳትታረቅ የልጃቸው ጡን ነቻሉ ና እንግዲህ ጡን ቆረጡ የተባለው ይሄ ይችን ስለ